ካሰች ይባላል። ካሰች ይባላል። የመጣሁት ከአዲስ አበባ ነው እና ታምሜ ነበር የመጣሁት። ጡቴና ሞኝ እግዚአብሔር ሰው ጸለዩልኝ ተፈውሻለሁ እና እግዚአብሔርን አመስግኑልኝ። ክብር ለእግዚአብሔር ይሁን። ምን ሆነሽ ነበር? ጡትሽ ያመመሽ እንዴት ነበር? እኔ ዝም ብሎ በቃ አበጠ ሲያብጥ ካሁን ይተወኛል በሚል ከቀን ወደ ቀን እያበጠ እየጠጠረ እያበጠ መጣ። ከዛ የሆነ ጊዜ እዚህ መጣሁኝ በቻይና ሉን አይቼ መጣሁኝና አሁን ጸሎት ነበረ ለበሽተኞች እየተጸለየ ነበረ። ከዛ እንደዚህ እየተጸለየ እየተደረገ ዘይት እያደረጉ ነበረና ከዛ እግዚአብሔር ሰውን ጡቴን አሞኛል ብዬ ሳሳይ ጡቴ ላይ ዘይት አደረጉልኝ። ከዛ በኋላ እብጠት ነበረው ይጠጠረ ነበረ ፈነዳ። ከፈነዳ በኋላ ፈሳሽ ነበረው። ያ ፈሳሽ ይሸታል። በቃ በጣም ብዙ ተቸግሬ ነበርና ከዛም በቃ ብዙ ታክሲ ላይ ራሱ ይሸታል መሳፈር አልችልም። ከዛም በቃ ከቀን ወደ ቀን እየተሻለኝ መጣሁን። እንዲሁ እብጠቱም የለም ፈሳሽም የለም ሽታም የለም። እግዚአብሔርን አመስግኑ። ጡትሽ ቀድሞ እንዲህ ስትነኪው ምናምን ይሰማሽ ነገር ነበር? በፊት ይሰማኝ ነበር፣ አሁን ግን ምንም ነገር የለም። በቃ ልብስ ስትለብሽ የሚሰማሽ ነው? አዎ፣ ልብስ ስለብስ እንኳን ልብስ ስለብስ ስንቀሳቀስ አልንቀሳቀስም ነበር። በጣም ችግር ነበረብኝ እና ያ ሁሉ አሁን የለም፣ አልፏል። ተፈውሻለሁ፣ እንድኛለሁ። እግዚአብሔር ምስጋና ይግባው። ጠረኑ የለም? የለም፣ ምንም ጠረን። ፈሳሹ የለም? ምንም ነገር የለም፣ ምንም ፈሳሽ የለም። ይህን ያደረገልሽ ጌታ ምን ትይዋለሽ? እጅግ አመሰግነዋለሁ፣ እግዚአብሔርን አመሰግነዋለሁ። ሆስፒታል ሄደሽ ነበር? አልሄድኩም። እኔ በቃ በእግዚአብሔር ታምኜ እግዚአብሔር ያድነኛል ብዬ ነው ወደ እግዚአብሔር የመጣሁት እንጂ በሆስፒታል የትም ሆስፒታል አልሄድኩኝም። ጌታ ይባረክ። አሁን እንደዚህ አይነት ጉባኤ ውስጥ ጠረን ያላቸው ሽታ ያላቸው በብዙ ጭንቀት ውስጥ እንዳልሽውም እንደውም ቢሮ ላይ ስትነግረን ልብስ ራሱ ላይዋ ላይ ማረፍ አይችልም ነበር፣ ያማት ነበር። ያ እንደዚህ አይነት ያላቸው ሰዎች አሁን አሉ ጉባኤያችን መካከልና ዛሬ አንቺ በነፃነት ይኸው ሽታ የለ፣ ፈሳሽ የለ፣ እብጠት የለ፣ እግዚአብሔር ሰላም አድርጎልሽ ነው የመጣሽውና እስኪ እንደነሱ አይነት እንዳንቺ አይነት ሰዎች ጉባኤ መሃል ቢኖሩ አንቺ እንደውም ጌታን ታምነሽ ከጌታ ውጭ ብለሽ ሌላ ቦታ ሁሉ አልሄድሽም እና ለነሱ ምን አይነት መልእክት ታስተላልፊያለሽ? እንደኔ መጥተው ይፈወሱ፣ በእግዚአብሔር ይታመኑ። እግዚአብሔርን ያመነ ሁሉ ነገር ይደረግለታል። እዚህ ቤት ደግሞ ክብር አለ፣ ምሕረት አለ። ሁሉም ይምጣ ይድናል። ይህን ነው የምለው። ለእግዚአብሔር ጌታ ይባር። ከዛ ውርደት፣ ከዛ ሰቀቀን፣ ከዛ ሞት በጣም ከሚከብድ ነገር ነው ጌታ ነፃ ያወጣሽ እና ይህን ጌታ ምን ትይዋለሽ እስኪ? እጅግ አመሰግነዋለሁኝ። በቃ እጅግ ከምንም በላይ እግዚአብሔር ከፍ ይበል። አሁንም ከፍ ያለ ነው፣ ከፍ ይበል። በቃ ሌላ ምንም ምለው ነገር የለኝም። አመሰግናለሁ።